ለጀነት ደራሲ ዘነበውላ ተራኪ በቀለ ዳኘ ክፍል 7 ይቺ ምራቅ ሳትደርቅ ና እኔ ፉንጋ አረቤት ሄድና የአራት ፍራንክ ዘይት የሁለት ፍራንክ ጨው አራት ፍራንክ መልሳለሁ እንካ ስሙን ይሁን ስትመለስ የማደርግልን አታውቅ ብር ርበል ቱ ምራቃቸውን እየተፉ ይቺ ምራቅ ሳትደርቅ ከተፈ በላሉ ማማ ፈረታሽ እሺ ቆይ አትንከውከው ምንድነው ግዛ ያልኩ ያራ ፍራንክ ዘይት ያራ ፍራንክ ስኳር ይሄው አላልኩ ይሄ ልበቢስ ስኳር መቃማ ሱሶና አባሃለች ማለት ነው ልብ በልና አድምጠኝ ብለው ያርሙኛል ካፋቸው ነጥቄ ያራ ፍራንክ ጨው አረኔ ያልወጣኝ ያራ ፍራንክ ጨው ምን ላደርግበት ነው ትግስ የለብኝ ብለው ማማረታሽ አረሙኝ እኔና አብሮ አደጎቼ በሰፈራችን ውስጥ ላልክ ሰዎች አረቤት በመላክ አገልግሎት መስጠቱ አንዱ የውዴታ ግዴታችን ነበር። ጎረቤቶቻችን ከናተቻችን ማዕፀን ስንወጣ ሁሉ የአይን ምስክር ናቸው። እንዳሳዳጊዎቻችን ስለሚቆጠሩም ከቤታችን ውጪ ሁሉም ትላልክ ሰዎች በእኛ ህይወትና ደህንነት ላይ የወላጆቻችንን ያህል የመወሰን መብት ነበራቸው። ተልከን ስንመለስ ልዩ ጉርሻ ይሰጡን ነበር። መላላኩ ከመደጋገሙ የተነሳ ጉርሻቸው ምን እንደሚሆን ከወዲሁ እናውቃለን። የእያንዳንዱ ጉርሻ የምናፈቅ ነበር። እማማ መለወርቅ ከጅሩ ከዘመዶቻቸው የሚጨኑላቸውን ጥቁር ስንዴ የሚጋግሩት ሙልሙል አሁን ሳስበው ምራቄን እውጣለሁ። የኃይሉ ዶሮ እናት እማማ ሸጊቱ በውብ ቋንቋቸው ሲመርቁን እዚያው በዚያው አድገን እንዲታየን እያደረጉ አሹቁን በኪሳችን ያጭቁሉታል። ማማ ለሚቱ አንጎሏ ከተላክንላቸው በኋላ ከለታት አንድ ቀን የወሰዱብንን የጨርቅ ቋስ ይመልሱልናል። በእኔና በማየ ብቻ የሚታወቅ የቀህራ ሚስጥር አለን። ልትልከኝ ስትፈልግ ትጠራኝና መልእክቱን ነግራኝ ስትመለስ የማደርግልን አታውቅም ካለችኝ ስመለስ በጣም የሚጣፍጠኝን ቅንጨ ተሰርቶ ከተበላ በኋላ የተረፈውን የቅንጬ ፍቅፋቂ እንደምሰጠኝ አውቃለሁ። ከሁሉ በጣም የምጠላው ሀደ በቀሉ ጋር መላክን ነበር። ቅቤ ነጋዴ ናቸው። እማዬ ደንበኛቸው ነች። አንዳንዴ ከማዬ ጋር ገበያ ሲሄድ የስሙኒ የራስ ቅቤ ትገዛቸውና እኔን መርቀውኝ ትንሽ ቅቤ ቆንጥረው ቁንጮዬ ላይ ይቀቡኛል። በላዩ ላይ የጉሎ ቅጠል ይለጥፉበታል። ከሀደ በቀሉ ጋር ጸባችን በዚህ ነበር። ጓደኞቼ ካዩኝ ቅቤያም እያሉ ይሰድቡኛል። በእንዲህ ያለ አጋጣሚ በጭንቅላቴ መሬት ቆሜ ቅቤውን ከአቧራ በደባልቀው ምርጫዬ ነው። ይሁን እንጂ ሀደ በቀሉ እንደመረቁኝ ሁሉ እንዳይረግሙኝ ስለምፈራ ንዴቴን ዋጥ አደርጋታለሁ። በዚህ ወቅት ማዬ ቅቤ ስቀባ መናደዴ ይገባታል። ከኋኔን ችላ ብላ ሁለቱ የቅቤን ፍቱንነት በአማርኛና በኦሮምኛ ጉራማሌ ከሀደ በቀሉ ጋር ያውጋሉ። በተዘዋዋሪ ለእኔም እየነገሩኝ ቢሆንም እኔ ግን አልሰማቸውም። ተሰነባብተው ወደ ሰፈራችን ስንሄድ ንትርኬን ይጀምራሉ። እሷም እርጋታ ባልተለየው ለሆሳስ ድምፅ አይ የልጅ ነገር አሁን ቅቤ ምን ጉዳት አለው? አናትህን ቀዝቀዝ ያደርግልሃል፣ ይህንንም ከርዳዳ ጸጉርህንም ያለሰልስልሃል። ግን እኔ የምንቸገረኝ አንተ ቀረብህ እቤት ስንደርስ አጥብሃለሁ ስትለኝ እፎታ ይሰማኛል። አረቤ ከሚልኩኝ ጎረቤቶቻችን አንዷ ደግሞ ማማረታሽ ናቸው። ማማረታሽ እኔ ከመወለዴ በፊት ከእናቴ ጋር የወጣትነት ጊዜያቸውን አብረው ስላሳለፉ በእኔ ላይ ከወላጆቼ በላይ ታላቅ ስልጣን አላቸው። ማን ስለነበሩም በጣም ይወዱኛል። ነፍስ ከማወቄ በፊት አዝለውኝ ከሰፈር ሰፈር ይዘዋወሩ እንደነበር እናቴ አጫውታኛለች። አንዳንዴ ለእናቴ ሳይነግሯት ይዘውኝ ስለሚሄዱ ለእናትና አባቴ የጠፋው ስለሚመስላቸው በዚያ ጊዜም ድርቁና ትሆንባቸዋለች። ከፍቅራቸው ብዛት የተነሳ በዚያ ወቅት ብርቅ የነበረው ፎቶ እኔ ከማማረታሽ ጋር ብዙ ጊዜ ተነስቻለሁ። ለእሳቸው የመወደድ መገለጫ የሆነው ይህ ድርጊታቸው እኔም በኃይል ይገዛኝ ነበር። ማማረታሽ ሲቆጡኝ ከፍርሃቴ ብዛት አንዳንዴ ሽንቴን ጭርቅ አደርግ ነበር። የማማረታሽ አይኖች ተጎልግሎ ሲያፈጡብኝ ልክ ቂርቆስ ቤተ ክርስቲያን ውስጥ ተንጠልጥለው እንዳየኋቸው የቅዱሳን ስዕሎች አይን ብቻ ሆነው ይታዩኛል።
መልእክቱን አስተካክለው ነግረውኝ ፈትለክ ብዬ ስሩት ከጀርባዬ ፈገግታቸው እንደሚከተለኝ ልቤ ይጠራጠራል። ማማረታ ሲቆጡ የማስፈራራታቸውን ያህል ሲስቁም በነፃነትና ከልብ ስለሆነ እንደ አበባ ፈክተው ያምራሉ። ድሮ ከቂርቆስ ቤተ ክርስቲያን ፊት ለፊት አንድ ትልቅ አረብ ቤት ነበር። አረቡ ክብ የእስላም ቆብ አናቱ ላይ አድርጎ ጫቱን በጉንጩ ወጥሮ የአመድ ጫፍ የረዘመው ሲጋራው አፉ ላይ ለጉሞ ሽሩጡን አገልድሞ በሰፊው መደብር ውስጥ ወዲያ ወዲህ እያለ ገበያተኛውን ያስተናግዳል። እኛ ልጆች አረቡ የምርቃት ከረሜላ ስለማይሰጠን ከእርሱ መደብር መሸመት አንወድም። ወላጆቻችን ግን እየቀለደ ከሸቀጡም እየመረቀ ስለሚሸጥ መደብሩ ሁሌ በደንበኛ የተጨናነቀ ነበር። ከማርገጃ ወረድ ብሎ የተከፈተችው የጨነቀው ሱቅ ውስጥ የሚነግደው ሱልጣን ግን የእኛን የሕፃናቱን ልብ የሚስብ መስተንግዶ ነበረው። በየሚያካክሉ የምርቃት ከረሜላ ይሰጠናል። ከረሜላው ቢያልቅ ስኳር እንዲመርቅልን እናደርገዋለን። የተላክነው ሁለት ልጆች ሲሆንን ከረሜላዋን ቆርጭመን እንካፈላለን፣ ስኳሯንም እንዲሁ። ሱልጣን በዚህ ብልሃቱ አማሎ በምንሸመተው ሸቀጥ ላይ ይሸቅበናል። አሸቃቀቡ ከልክ በላይ ከሆነ የገዛነው እንድመልስ ወላጆቻችን ያስገድዱናል። በዚህ ወቅት ትልቅ ጭንቀት ይፈጠራል፣ ምክንያቱም የምርቃት ከረሜላ ተበልታለች። ይሁን እንጂ ሱልጣን በጠው ሸቀጡን ያስተካክልና ግብይቱን የሰመረ ያደርገዋል። የተላኩትን ሸቀጥ 30 ሰት ሸመትኩ። ስሙኒዋን ከፍዬ የአራት ፍራንኳን መልስ ለእጄ ለአፌ ምርቃት ከረሜላዋን ተቀብዬ ወደ ሰፈር ተመለስኩ። ማማረታሽ ቤት ልገባ ስል እኛ ቤት ቁጭ ብለው ቡና እየጠጡ አዩኝና ፉንካይ እዚህ ነኝ ብለው ጠሩኝ። የገዛሁትን ዘይት ብልቃት ተቀብለውኝ ከፍ አድርገው ዘይቷን እያዩ ከየት ነው የገዛኸው? ከአረቡ ቤት ነው ወይስ ከሱልጣን? ብለው የቅዱሳን አይኖቻቸውን ጎልጉለው አጉረጠረጡ። ፍጹም እሳቸውን መዋሸት ስለማልችል ደካማ በሆነች ፍርሃት የተሞላባት ድምፅ አዎ ስል አልመለስክልኝም እኮ አንተ ምናምንቴ የምርቃት ከረሜላ ለምደሃል ማለት ነው ብለው ሲያፈጡብኝ ሽንቴን ወጠረኝ። ዳግመኛ የዘይቷን ብልቃጥ ከፍ አድርገው አገላብጠው እያዩ አያችሁ እንዴት እንደሸቀበ? አሁን ይሄ የአራት ፍራንክ ዘይት ነው? ገንዘብ መጫወቻ መሰለ? በል ተንበርከክ። ተንበረከኩ። እኔ ስመጣ ተቋርጦ የነበረው የደራ ወሬያቸውን ጀመሩ። እኔንም እስከ መፈጠር ይረሱኝ። እሺ ገጦ ምንድን ነበር ያልሽው? አለ አባቴ አርቦ ውስጥ ቁጭ ብሎ ድሩን እያፍታታ። አንተ ወደል ዶርዜ በአንተ አፍ ገጦ ልባል? ጠየቁ ማማ በለጡ እየሳቁ። እዲያ አንቺ ደግሞ የቅድሙን ጨዋታ አንቋጨው እንጂ ባለቤቷ አንድ ሳምንት ዝም ብሎ ቢተኛስ? አሉ ማማ ረታሽ የዘይት ብልቃጣቸው መሬት እያስቀመጡ። እማማ በለጡ እየሳቁ መቼስ ትዳር አይደል እችለዋለዋ አለ ሴትየዋ። አሉ ሁለተኛውንም ሳምንት ባል ጸጥ ብሎ ቢያንኮራፋስ? አሉ ማማ ረታሽ ውብ ጠይም ገጽታቸው በፈገግታ ተሞልቶ። ለልጆቼ ስል እችለዋለዋ አለች አሁንም እንደ መናደድ እየቃጣት። አሉ ማማ በለጡ እየሳቁ ሶስተኛውን ሳምንትም ዝም ቢላትስ? መጋዣ ነኝ እንዴ እህል ብቻ እየበላው የምኖረው? ወዳጅ ይዝበታለሁ ብላ ቱግ አለች ሲሉ ማማ በለጡ ታዳሚ ሁሉ በሳቃው ካካ። እማዬ ቡና የጠጣችበትን ስኒ ባዶውን ለማማ ወርቅነሽ ሰጠቻቸው። ወርቅነሽ ባለቀይ ሻሽ ጠይም ረጅም ሴትዮ ናቸው። ቡና ተጠጥቶ ካለቀ በኋላ እድምተኞቹ ስኒያቸውን ይሰጧቸዋል። እሳቸውም የአተላውን አወራረድ በሲኑ ላይ እያስተዋሉ መተንበይ ይችሉበታል። በዚህ ጊዜ ሁሉም በትኩረት ይከታተሏቸዋል። እሳቸውም በሌለ ጊዜ ትንበያቸው እንደሰራ እንዳልሰራ ትልልቅ ሰዎች ሲጫወቱ አዳምጫቸዋለሁ። አሁንም የማይን ስን ያዩና አንቺ ትጸንሻለሽ ሴትም ልጅ ትወልጃለሽ አሏት። አባቴም እስኪንኪ ወርቅዬ ስኒው አስረጋጁን የሚናገር ይሆን አለና ባዶ ስኒውን ሲያቀብላቸው ቤተኛው እንደገና አሳቀ። የተንበረከኩበት መሬት ቆረቆረኝና ስንቀሳቀስ ሚዛኔን ስቼ አጠገቤ ያለው ሳፋ ስነካ ተንኳኳ። ማማ ረታሽ ወደ እኔ ዞር ተፋጠጥን። ሳቃቸውን ዋጥ አድርገው ተኮሳተሩ። በልተነስ ሁለተኛ ከሱልጣን ሱቅ ትገዛና ወዮልህ፣ ለዛሬ ምሬሃለሁ፣ ተነሳው። ከቤት ልወጣ ስል እማዬ አናቷን እየደባበሰች ና ፉንጋይ አደበቀሉ ጋር ሂድና ቅቤ ብዬ ሳላስበው በሽቄ በጣም ጮኩ።
አንተ ወጣቴ ከከከከከ ተጎረመሰ ማለት ነው በልውጣና ልምጭ ዘና አሉኝ ማማራታሽ የተነጫነች ሶጣ አረ ለመሆኑ ስንት እንጀራ ብትበላ ነው ምየንቀና ብለህ የምታያት ሲሉ ይሰማኛል አንዲት ቀጭን ልምጭ ይዤ ስገባ ማማራታሽ አይተውኝ ከትከት ብለው እየሳቁ አንተ ይሄ ልጅ እንዴት ጠግቧል በኪርቆስ አሁን ይህችን ለንቋሳ ምን ላይ ባሳረፍ ነው የምታምን በል ወፈር ያለውን መርጣ አምጣ አንዴ ቢያሳርፉብኝ ለዘላለም የሚሸኘኝን መቀርቀር የሚያክል ቆመጥቼ ገባሁ ማማረታሽ ጭንቅላታቸውን ይዘው እየጮሁ አንተ እንግዲህ ከርቸሌ እንድማቅ ትፈልጋለህ እንዴ ብለውኝ ሳቁብኝና በል ለዛሬ ምሬሃለሁ ሁለተኛ ስትላክ እምቢ ትልና ወዮልህ በርበሬ አጥኜ ልክ አገባሃለሁ በልና እግሬንሳ የእናትህንም ሳ ያሉኝን እንዳደረጉ እርቀ ሰላም ወረደ እንካ ለእኔም የአራት ፍራንክ ሳሙና ግዛልኝ መርፌም አስመርቅ ልብ አድርግ ስጭው አሉና ስሙኒው ተሰጠኝ ከመገረፍ በመዳኔ ደስ እያለኝ የተፉት ምራቅ ሳትደርቅ ለመድረስ ወደ አደ በቀሉ መደብር በረርኩ እየሄድኩ አንድ ነገር ትውስ አለኝ ባለሁለት ፍራንክ ሳሙና በዚያን ጊዜ ሸጥ ነበር በአራት ፍራንክ አንድ ሳሙና ገዝቼ መርፌ ከማስመርቅ በአራቱ ፍራንክ ሁለት ሳሙና ብገዛላችሁ እንደምሻል አሰብኩና ተመልሼ መጥቼ ለማማረታሽ ነገርኳቸው ጨዋታቸውን ቆም አድርገው በትኩረት ካዳመጡኝ በኋላ ጎሽ የኔ ልባ እንዴ አስተዋይ እንድትሆን ነው የምፈልገው ባለ ሁለቱ ፍራንክ ሳሙና መግዛት ያልፈለግኩት ለመሰለ ሽታው ደስ አይልም ስለዚህ ብር ብለህ ያልኩን ባለ አራት ፍራንኩን ግዛልኝና አናሉ በለመደግሬ ፈትለካልኩኝ ከጉል ስመለስ ጎረቤቶቻችን ወደ የቤታቸው ሄደዋል እማዬ ብቻዋን ስኒዎቿን እያጣጠበች ነበር አኩርፌ ቅቤዋን አጠገቧ መሬት ላይ ቁጭ አድርጌላት ለወጣ ስል ፉንጋይ ና ቁርስ ልስተ ዝም አልኳትና ለማማረታሽ ሳሙናውን ላደርስ ወጣሁ ምን ቸገረኝ ለአኩራፊ ልጅ ምሳ ወራቱ ነው ስትል ሰማታለሁ ለምሳ ሳልመለስ ስጫወት ዋልኩ መሸት እንዳለ ወደ ቤት ተመለስኩ በቀዝቃዛዋ ሳልፈራ እግሬን ታጠብኩ አልጋይ ላይ እንጣጥብ እየወጣውና ተንበርክኪ ልብሴን አውላለኩኝ ራትህን ሳትበላ ልተኛ አለች ማዬ በመገረም ቁምጣዬን ሳጥን ላይ ጣልኩኝ ሹራቤንም ደግምኩ ብርድ ልብሱንም ገልጬ ልተኛ ስል ትህንማ ሳትበላ ልተኛ አለች ድምጿ የጭንቀት ነበር ዝም ብዬ ተከናነብኩ ረታሽን ነው ምጠራለ በፍጥነት ክንብድቤን ገለጥኩና አፈጠጥኩባት በቆመችበት ቁልቁል እያየችኝ ታሽ ጮክ ብላ ተጣራች ዘልዬ ካልጋ የወጣውና መጀመሪያ ቁርሴን ስጭኝ አልኳት በንዴት ርርድብን ብያለሁ ረታሽን ስር በሰደደ ሁኔታ ጠለኋቸው እማዬ የሳቀችብኝ ጋቢ ከሳጥኑ ላይ አንስታ አለበሰችኝ ጓዳ ገብታ እንጀራውን በሳህን ላይ ቆልላ ብዙ ወጥ አውጥታበት አመጣችልኝ መጀመሪያ ቁርሴ ብዬሻለሁ እዲያ አትበሳበስብኝ እኔ ቁርስ ምሳራት እያልኩኝ ስመድብ አልውልም የቻልከውን ያህል ብላ አለችና ጠረጴዛ ላይ ሳህኑ አስቀመጠች እንዝርቷን ይዛ ፈንጠር ብላ ተቀምጣ ሰረቅ አርጋ ታየኛለች እኔም እየተነጫነች ጦመ ልጓኔን መፍታት ጀመርኩ በልጅነቴ ሰኞ በጣም የምጠላው ቀን ነበር በአሁኑ የጉልምስና እድሜ ላይ ሆኜ ለምን ብዬ ራሴን ስጠይቀው አያሌ ምክንያቶችን በሀሳቤ ይመጡብኛል ለተማሪ ቅዳሜና እሁድ የረፍት ቀን ቢሆንም ነገር ግን በውስጥ ታዋቂ የሥራ ቀናት ናቸው ጀምሬ ያላጠናቀቅኩት ወይም ከነጭራሹ ያልሰራሁት የቤት ሥራ ያልታጠበ የትምህርት ቤት የደንብ ልብስ እና ሸራ ጫማዬ ያልተከረከመው ፀጉሬ ያልተቆረጠው ጥፍሬ በውጉ ሳይጠናቀቁ የረፍት ቀናቱ ካለፉ ጭንቀትን መሸበርን በራስ አለመተማመንን ያሳድሩብኛል አርብ ከሰዓት በኋላ በትምህርት ቤታችን ድራማ በመጽሐፍት ንባብ በክርክር በልዩ ልዩ ጥበባት የሚያዝናኑ መምህራኖቻችን እለቱን ፋሲካ ያደርጉልናል ሰኞ ዕለት ግን እንደ ባለ ዛር ተቀይረው ስነ ስርዓት ሞራልና ህግ ይሆናሉ ተግባራቸው ትእዛዝ መስጠትና ደንብ ማስፈጸም ብቻ ይሆናል እማዬንም ከእንዲህ አይነቱ ስጋት እንድትገላግለኝ በጊዜ ልብሴን እንድታጥብልኝ ከወዲሁ አስታውሳታለሁ በበቆሎ ቆሮቆንዳ ሸራ ጫማዬን ፍትግ አድርጌ አጥባለሁ እሁድ ማታ አካላቴን እታጠባለሁ ጥፍሬን እከረክማለሁ ይሁን እንጂ ሁሌ አይሞላልኝም የቤት ሥራዬንም አልሰራውም በተጨማሪ ሰኞ ጠዋት
የለዘዘ ልብሴን ለብሼ ወደ ትምህርት ቤት ሲሄድ ቅዝቃዜው ጥርሴን ማንገጭ አገጭ ይጀምረኛል። ቁርሴም ቅዝቃዜውን የሚያብሰው ይሆናል። የዚያን ዕለት ፀሐይም ዘግይታ የምትወጣ ይመስለኛል። ወደ ትምህርት ቤት ሲሄድ ታቦት እንደተሸከመ ቄስ አረማመዴ አዝጋሚ ይሆናል። የቤት ሥራ ሰርቶ የመጣ የክፍሌ ልጅ ካጋጠመኝ ለምኜ በፍጥነት ስገለብጥ የልብሴን ቅዝቃዜ ረሳዋለሁ። በወሩ መጀመሪያ ላይ ከሆነ ቲቸር ጥበብ የወር ደመወዝ አምጡ ብለዋል ስል አባቴ ገንዘብ ከሌለው አስቀድሜ ባለመናገር እየተቆጣ የዚያን ዕለት እንድቀር ያዘኛል። በዚህ ጊዜ እልል በቅምጤ እልና ደስታዬን ዋጥ አድርጌ ዕለቱን በነፃነት ስጫወት ውላለሁ። ይሁን እንጂ ይህ ብልሃቴ ብዙ ጊዜ ይከሽፋል። ቤተሰቦቼ ትምህርት ቤቴን ደንብ አሳምረው ስለሚያውቁ ቀደም ብለው የደንቡን አድርሰው እኔ ትናንትና መንገድ ላይ ቲቸር ጥበብን አግኝቻቸው የወር ደመወዛቸውን ከፍያቸዋለሁ። ካርኒውን አስታውሰ ጽፈና አባቴ ሲለኝ እጤ ዱብ ይልና በልቤ እያነባው የኢሊ ጉዞዬን እያያዘዋለሁ። ተዘጋጅተው የመጡ ተማሪዎች በዕለቱ ተርብ ሆነው ይታያሉ። ተዝናንተው ይጫወታሉ። አንዳንዶቹ ያውጋሉ፣ ይከራከራሉ፣ ቁመታቸውንም ይለካካሉ። አለሙ ሰባይ ልብሱን እንዳይቆሸሽበት የተጠነቀቀ ከከራ ይጫወታል። አይኖቹ ሰማይ ስለሆኑ አለሙ ሰማይ የምንለው። መኩዬ ቀጫጫው በሰባራ ምላጭ ጥፍሯን ትከረክማለች። ሻቃ የገነፈለ እስክሪብቶን የተበጣጠሰ ቀለም ሊሰባሰብ ከቀፎ አውጥቶ ይንጠዋል። በቅጥር ግቢው ጥጋጥግ ጸጉሩን የሚደመድመው የተጨማደ ልብሱን እየሳበ የሚዘረጋው ይስተዋላል። ሁለት ሰዓት ላይ ደውል ይደወላል። በየክፍላችን እንሰለፋለን። ከእኛ ፊት ለፊት ከፍ ባለ ቦታ ላይ የትምህርት ቤታችን ርዕሰ መምህር ቲቸር ጥበብ ይቆማሉ። ሌሎች መምህራኖች በእኛና በርዕሰ መምህራችን መካከል ባለው ክፍት ቦታ ላይ ፊታቸውን ወደ እኛ መልሰው በመደዳ ባሳረፍ ይቆማሉ። ሁሉም ባለባበሳቸው ንጹህ ናቸው። ጫማዎቻቸው ያንጸባርቃሉ። ጸጉራቸውን ተከርክመዋል። ጢማቸውንም ተላጭተዋል። በእኛና በመምህራኖቻችን መካከል ቆሞ የሚያዘን ተማሪ አስገምጋሚ በሆነ ድምፅ ሰልፈኛ ሲል ነቃ እንላለን። በድጋሚ ሰልፈኛ ተጠንቀቅ ብሎ ያዘናል። መምህራኑም ሆነ ደቀ መዛሙርቱ በተጠንቀቅ እንቆማለን። ከንዳ ከፊታችን ባለው የክፍላችን ጓደኞቻችን ትከሻ ላይ ቀኝ እጃችንን በመዘርጋት እንከነዳለን። ከፊታችን የቆሙ የክፍላችን አለቆች የሰልፉ መዝመር ሳይጣመም ቀጥ ብሎ መዘርጋቱን በጭንቅላታቸው ውሃ ልክ ያስተካክላሉ። መስመር ያዛነፈውን ተማሪ ስም እየጠሩ እንዲያስተካክል ያዙታል። አለቆቹ በቃልና በድርጊት የሚያሳተፉበት ስራ እንዳጠናቀቁ ፊታቸውን አዝረው በተጠንቀቅ ይቆማሉ። ይህኔ ያ የባታሊዮን አዛዥ አውርድ ይላል። ቀኝ እጃችንን ከጓደኞቻችን ትከሻ ላይ እናወርድና በአሳረፍ እንቆማለን። በዚህ ወቅት ሁለት የተመረጡ የስድስተኛ ክፍል ተማሪዎች ከሰልፈኞች መካከል ወጥተው በወታደራዊ አረማመድ ወደ ርዕሰ መምህራችን ቢሮ ይገባሉ። ፈኛ ተጠንቀቅ ይላል አዛዣችን። ገጥመው መቆም ድምፅ ይሰማል። ከቲቸር ጥበብ ቢሮ ተማሪዎቹ ሲመጡ አንደኛው ሰንደቅ ዓላማችንን በክንዱ ላይ ታቅፎ ወደፊት ይራመዳል። ሌላኛው እየመራው ምሰሶ አጠገብ እንደደረሱ አንደኛው ተማሪ ሰንደቅ ዓላማውን በጥንቃቄ ነጥሎ በትከሻው ላይ ያኖራል። የሰንደቅ ዓላማው ሁለት ጫፍ ከመስቀያው ሲባጎ ጋር በመተጋገዝ ያስሩታል። ከዚያ በኋላ ዕለቱ የተባረከ እንዲሆን አባታችን ሆይ እንጸልያለን። አሜን ብለን እንዳሳረግን ተጠንቀቅ የሚለው የአዛዣችን አስገምጋሚ ድምፅ ያስተጋባል። አንድ፣ ሁለት፣ ሶስት ሲል በድጋሚ ያዘናል። ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ ንጉሱን አገሩ ክብሩን የወደደ ነፃነቱን ይዞ መልካም ተራመደ ሰንደቅ ዓላማችን ክብራችን ውዲቱ ያኮራሻ ንግሥተ ነገሥቱ። አረንጓዴ ቢጫ ቀይ ሰንደቅ ዓላማችን በምሰሶ ላይ በዝግታ ሽቅብ ትሄዳለች። ሁላችንም በአይናችን እስከ ጫፍ እንከታተላታለን። ለምን እንደሆነ ሳላውቅ አንዳችን እዝረት በሰራ አካላቴ ተሰራጭቶ እንባዬ ይመጣል። ሰንደቅ ዓላማችን በነፃነት ትውለበለባለች። አዛዣችን አሳርፍ ሲል አሳርፈን ሰንደቅ ዓላማዋን የሰቀሉት ተማሪዎች ሲባጎውን ምሰሶ ላይ አጥብቀው አስረው እንደጨረሱ እንዳወጣጣቸው ወደ ተነሱበት ሰልፍ ይቀላቀላሉ።
የሳምንቱን ዜና ያጠናቀረው ተማሪ ከሰልፈኞቹ መካከል ወጥቶ ሪፖርት ወደሚደረግበት መድረክ ይሄዳል። ጋዜጠኛችን ገላይቱማ በዛፍ ፍሬ ከሰል የተተኮሰ ሳሪያን ኮቱን ከቦላሌ ጋር ለብሷል። የተወለወለ ጫማ አድርጎ በቅንጠኛ በራስ መተማመን ስሜት ተራምዶ መድረኩ ላይ ይወጣል። ከኪሷ አጣጥፎ ያስቀመጣትን ወረቀት አወጣና እየዘረጋ ረዜ ዜናውን ማንበብ ይጀምራል። ለደንቡ ያህል ወረቀቱን ያዘ እንጂ ዜናዎቹን ዝርዝር በቃሉ የሚያውቁ ይመስላል። የዘመኑ ኮከብ ጋዜጠኛ ያሳመነው ገብረወልድ ተጽዕኖ ባለበት ስልት መዝለቅ ይጀምራል። እንደምን አደራችሁ? ዜና እናሰማለን። ዜናውን የማሰማችሁ ተማሪ ገላይቱማ ነኝ ብሎ ምንም አይነት መሸበርና መርበትበት ሳይታይበት ኮራ ባለ አንደበት ግርማዊ ቀዳማዊ ኃይለ ሥላሴ በታላቁ ቤተ መንግስት የአሜሪካንን የውጭ ጉዳይ ሚኒስትር ሄነሪ ኪስጀርን ተቀብለው አነጋገሩ። ታዋቂው የማራቶን ጀግና ሻምበል አበበ ቢቂላ በእንግሊዝ ሀገር በተደረገው የማራቶን ውድድር አሸንፎ የወርቅ መዳሊያ ተሸላሚ ሆነ በማለት ረሴ ዜናዎቹን ካሰማን በኋላ ወደ ዝርዝር ጉዳዮች ይዞን ዘለቀ። ገላይ አገር አቀፍ ዓለም አቀፍ ዜናዎችን ብቻ አልነበረም የሚያበስረን፣ እንዳስፈላጊነቱ አልፎ አልፎ የሚገጥሙን የትምህርት ቤታችን ዜናዎችን በማከል በቅርብ መረጃ ትኩረታችንን የመሳብ የራሱ የሆነ ስልት ነበረው። ትምህርት ቤታችን ከጥበብ ገበያ፣ ከፈለገ ዮርዳኖስ ወይም ከህብረ ብሔር ትምህርት ቤቶች ጋር ያደረገውን የስፖርት ውድድር እንደ ሰለሞን ተሰማ እየተቸ ይዘግባል። ዘገባው በአጨዋወታቸው ጥሩ እንቅስቃሴ ያደረጉትን ሲያስደስት፣ በደካማነታቸው የሚያፍሩትን ቅር ያሰኛቸው ነበር። በጨዋታው ላይ ያልተገኙትን ደግሞ ዘገባው ሙሉ በሙሉ ይወዱለታል። ናዎቹ በሽንት ቤት አጠቃቀም፣ በክፍላችን ንጽህና፣ በመጠጧ ብክነት ላይ ሁሉ ያተኩራል። እንደ አስፈላጊነቱ ትምህርት ቤቱ በወር ያወጣውን ወጪ ከደረሰ ላይ ተመልክቶ ስለሚዘግብ የርዕሱን ጉዳይ ክብደት ያሳየናል። አንዳንዴም ገላይ በግሉ ሲያነብ ያጋጠመውን ለየት ያለ የሀገራችንን ታሪክ በማከል ያስገርመን ነበር። አንድ ጊዜ ከታሪክ ማህደር አለና ብዙዎቻችንን ህይወታችንን ሙሉ የማንረሳውን ታሪክ አነበበልን። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በክረምት በዘነበው ኃይለኛ ዝናብ ምክንያት ጉዳት ለደረሰባት አገር እንግሊዝ የገንዘብ እርዳታ ላኩ። ይህንም እርዳታ በሌጋሲዮኑ በኩል ቀጥሎ ካለው ደብዳቤ ጋር ተልኳል። ሚዮሪክ ኔሽናል ሎንዶን። ጊዜ የምናስባት ለምለምና ውብ በሆነችው አገሩ ላይ ለደረሰው ጥፋት መጠነኛ የገንዘብ እርዳታ መጠየቁን ስለሰማን፣ የገንዘቡ ቁጥር ምንም ከፍ ያለ ባይሆንም የእኛና የህዝባችንን ወዳጅነት ለመግለጽ ያክል 1,000 ፓውንድ በሌጋሲዮናችን በኩል ልከንሎታል። ብርሃንና ሰላም መጽሔት 1946 ዓ.ም። ላይ እንደ አንድ ብቁ ጋዜጠኛ ዜናውን ሙሉ ለማድረግ ከሚያደርገው ጥረት በተጨማሪ የአነባብ ስልቱ ታላቅ ጉልበት ነበረው። በዚህም ከፍተኛ ተጽዕኖ አሳድሮብኛል። እኔም 6ኛ ክፍል ስደርስ የትምህርት ቤታችን ጋዜጠኛ የመሆን ታላቅ ምኞት አደረብኝ። ገላዬ አዝናኝና አስተማሪ ዜናዎችን አንቦ እንዳጠናቀቀ ለአስጨናቂው የንጽህና ፍተሻ አብሮን ይሆናል። መምህራኖቻችን በተመደቡበት ክፍል በቅደም ተከተል የንጽህና ፍተሻ ይጀምራሉ። መምህራኖቻችን ሁሉም ነጭ መሀረብ በእጃቸው ይዛሉ። የመጀመሪያው ተፈታሽ አለቃችን ነው። መምህራችን ፊቱን መተው ሲቆሙ አንድ እርምጃ ወደፊት በመራመድ 360 ዲግሪ ዞረው እንዲፈትሹ ትርፍ ቦታ ይተውላቸዋል። መምህሩም ጠቅላላ ንጽህናው ከራስ ጸጉሩ እስከ እግር ጥፍሩ በጥንቃቄ እየቃኙ በመሀረባቸው ማንጅራቱን አሸት ያደርጉታል። ከዚያም መሀረባቸውን ያስተውላሉ። ጸጉሩን እንደ አስፈላጊነቱ የዳበሱ እጅን ዘርጋ ካሉ እስካሁን ባዩት ረክተዋል ማለት ነው። አለቃችንም ጥፍሮቹን ያሳያቸዋል። በወጉ ካልተከረከሙ ነገር ተበላሸ ማለት ነው። በአንደኛ ደረጃ ስሙን በጥፋተኞች ማስታወሻ ላይ እንዲጽፍ ይታዘዛል። የፈለገንን ያህል ብንዘጋጅም መሸበርና መርበትበታችን የማይቀር ነው። ከፊት ለፊቴ አበረሻቃ ቀጥ ብሎ ቆሞ ለእኔ ብቻ በሚሰማ ለሆሳስ ድምፅ ተስፍሽ ጸጉሬን ከላይ አድጓል ትንሽ ስል መለስኩለት በጥንቃቄ። ወይኔ ይህ ገብጋባ ጸጉር አስተካካይ ስሙኔን በልቶ እንዲከረክመኛል ሊያስገርፈኝ። አባቴ ሙት ትናንት እኮ ነው የተከረከምኩት ይለኛል። እኔ ምህረት የማወርድለት ይመስል ከኋላዬ አለሙ ሰማይ አባቱ አስጠብበው ያሰፉለትን የወታደር የደንብ ልብስ ቁልቁል እያስተዋለ አልተኮስኩትም እንጂ ንጹህ ነው ሲለኝ
በፈት አንስልት ዞሬ አለባብሱን አይቼ ወደ እሱ ጋደል ብዬ የተተኮሰ ይመስላል። ማታ ጥፍጥፍ አድርጌ መደቤ ላይ አስተካክያ አንጥፌው ከላይ ካሊም አለበስኩትና በጥንቃቄ ተኝቼበት አደርኩ። አስተዋይነቱ አስገረመኝ። ይህች አጋጣሚ አንድ አሪፍ እውቀት የገበየውባት ዕለት ሆነች። ነፍስ አውቄ የራሴ ካውያ እስኪኖረኝ ጊዜ ድረስ በዓለሙ ጥበብ ለአያሌ ዓመታት ልብሴን ላይ እየተጋደምኩ ተኩስ ነበር። አሊሽ እናቴ ትሙት አሪፍ ነሽ አልኩት በፍጥነት ዞር እያየሁት። ሰማያዊ አይኖቹ ተስለመለሙ። ይሁን እንጂ አሁንም ፍርሃት ይታይበታል። ወይኔ ሽንቴ መጣ አለኝ በዝግታ። ምህራችን ፍተሻቸውን እያቀላጠፉ እኛ አካባቢ ተቃርበዋል። በጣም ያደገ ጸጉር ሲያጋጥማቸው አፍሮ የቅማል ማሰሮ ይሉና በመቀስ ይመደምዱታል። ተማሪውም እንደ ጅብራ ተገትሮ ጸጥ ብሎ የመጣለትን ምድመዳ በጸጋ ይቀበላል። ማንገራገር የሚባል ባህል በደማችን ውስጥ የለም። መምህራኖቻችን የሚያደርጉት ሁሉ ለእኛ የሚበጅ መሆኑን አሳምረን ስለምናውቅ እርምጃቸውን ሁሉ የምንቀበለው እንደ ቅዱስ መጽሐፍ ቃል ነው። ሻገረዶቹ ብዙዎቹ ንቁዎች ቢሆኑም የታወቁ ዝርክርኮችም ነበሩ። ኑኑ ሻገር ሰላም ብላ ያሰረችውን ሻሽ ለመደበቅ ስትጣጣር ይደረስባታል። ሸዋ ፀሐይ ትንሿ ጥፍሯ ላይ የቀባችውን ቀለም ለማስለቀቅ ትፈቀፍቃለች። ከቤቷ ስትነሳ የተጨማደደውን ቀሚሷን ለብሳ የመጣችው አለምነሽ የጓደኞቿ ንጽህና አይታ በፍርሃት ተጨንቃ እየሳበች ትዘረጋለች። ዘምዘም ንጽህና የተተኮሰ ዩኒፎርሟን ለብሳ አናቷ ለበስ ያደረገችውን ሂጃብ ፈታ እንደ ሪባን አንገቷ ላይ ሸባ አድርጋ በኩራ ቆማለች። ሲሳይ ጎቢጥ በዓለሙ ሰማይ ላይ ተንጠራርቶ ጎሸመኝ። ዞሬ ሳየው ከአጥሩ ውጭ አመለከተኝ። ሴምላልና ቀጢሳው ከአጥሩ ውጭ ቆመው በመደነቅ አፈጦ ይመለከቱናል። ሁለቱም ትምህርት አይማሩም። ቀናሁባቸው። በቆሙበት በምልክት ያወሩን ጀመር። ቆሽ ለቀማ መሄዳቸው ነው አለ ቀጢሳው። ሴምላ ንፍጡን ሽቅብ ሳብ አደረገና ጭቅቅታም አካላቱን ፎክቶ ደህና ሁኑ እያለ በድንገት አንድ ቦታ ላይ አፈጦ ቀረ። የቀጢሳው ብልጣ ብልጥ አይኖች ተከትለው አፈጠጡ። ረጃጅም ቅልጥሞቹ እንደ ማፈግፈግ የዋል ይጠበቀ ሊወረውር ነው። ወደ አፈጠጡበት ቦታ ስመለከት የቲቸር ጥበብ አይኖች አፈጠውባቸዋል። አንድ እግራቸው አንካሳ ነው። በደህና እግራቸው የተወረወሩ ብቅ ጥልቅ እያሉ እኔና ሲሳይ ጎቢጥ አካባቢ በጥቂት እርምጃ ደረሱና ማን ነው ከአሁኖቹ ድርዬ ልጆች ጋር ሲጠቃቀስ የነበረው? ዓለሙ ሰማይ ተርበተበተ። ሁሌም ሳያጠፋ ከጥፋተኞች ጎን በመገኘቱ ብቻ ይሸበራል። ሁሴን ጂቦ የእነሱ ሰፈር ልጆች ናቸው አላቸው ሳይጠይቁት። ትምህርት ቤታችን በረኛ ነው፣ በማያገባው ነገር ይወረወራል። ማን ነው አሉ አስገምጋሚ ድምፅ ደገሙና ቲሸር ጥበብ ጸጣል። ብታርፉ ይሻላል ብለው ወደ ነቀውጢሳ አካባቢ የሚመለከቱ ድራሻቸው ጠፍቷል። ፈታኙን ቀን ሰኞን እንዲያለፍ ነው። ወደ ክፍላችን ገባ። ቲቸር እስኪመጡ አለቃችን ስም መጥራት ጀመረ። ብዙዎቻችን ተራ ቁጥራችንን የስማችን ያህል ስለለመድ ነው 15 ሲ የሰር አልኩ። የቤት ስራ ያልሰሩ ልጆች ይህችን አጭር ጊዜ በፍጥነት ይጠቀሙባታል። አንዳንድ ቅን ልጆች በማንበብ አለበለዚያም በራሳቸው ፈጣን አጻጻፍ ይገለብጡላቸዋል። ጥቂቶቹ ቅዳሜና እሁድ የት ነበርክ ብለው እንደ ወላጅ ይቆጣሉ። በዚህ አይነት ጥድፊያና ንትርክ መካከል መምህራችን ቲቸር አባቢያ ይገባሉ። ጫጫታው ረጭ ይላል። ሁላችንም እንነሳለን። ጉድ ሞርኒንግ ስቱደንትስ፣ ጉድ ሞርኒንግ ቲቸር፣ ሲት ዳውን ይሉና አንዴ ወደ እኛ አንዴ ወደ ጥቁር ሰሌዳው ይመለከታሉ። ባለፈው ሳምንት የቤት ስራ ሰጥቻችኋለሁ ሲሉ የክፍላችንን ጎበዝ ተማሪ ያዩ ይጠይቃሉ። እንዴ የቤት ስራ ተሰጥቶን ነበር እንዴ ሲል መኩዬ ቅጫጫው የክፍሉ ተማሪ ሁላ በሳቅ ያውካካል። በእንዲህ አይነቱ ክስተት የሰኞ ጭፍግ ዕለት አይናችንን ገልጠን እንድናለን በሚያደርግ ትዕይንት ይጀመራል። ዛሬ ይዤላችሁ የቀረብኩት ክፍል 7 ይህን ይመስላል። በቀጣዩ ክፍል 8ን ይዤላችሁ ቀርባለሁ። መልካም ሳምንት።